ብላንክ የሆነ ስላይድ መክፈት እችላለሁ። ምንም ጽሁፍ የለውም፣ መጻፊያም ነገር የለውም። ስለዚህ ጋር just you may insert a text box as you want. text box እናንተ የምትጽፉበትን ነገር ማስገባት ትችላላችሁ። ይሄን ለማድረግ just like ወደ drawing ትሄዱና just drawing ትሄዱና just እዚህ ጋር a የምትለዋን ማስገባት ማለት ነው። ኦኬ እዚህ ጋር ስለዚህ research methods እዚህ እናንተ already ቴክስት ቦክስ ማስገባት ትችላላችሁ ማለት ነው። አንዳንዴ ደግሞ አንደኛ ቴክስት ቦክስ እንዳለ ነው። ከዛ ውጭ ደግሞ ሼፖችን መጠቀም ትችላላችሁ። ሼፕ ሆም ላይ ይዘው ያለውኝ ሼፕ አለ። የተለያዩ አይነት ሼፖች መጠቀም ትችላላችሁ። አውቶማቲካሊ አንድ ሼፕ ከፈጠርኩኝ በኋላ ድራዊንግ ቱልስ ይከፍትልኛል እዛ ሼፕ ላይ ክሊክ ሳድርግ። ስለዚህ ብዙ አይነት ሼፖችን መጠቀም ትችላላችሁ እዚህ ጋር ማለት ነው። ይሄ ጀስት ድሮ ማድረግ ነው። ኦኬ ኮኔክተርስ እንዲሁ መጠቀም ትችላላችሁ። ባይት ሰልፍ የት ላይ ኮኔክት ማድረግ እንደምትፈልጉ ኦሬዲ ነግራችኋለሁ። ስለዚህ ጋር የምትፈልጉት ሼፕ ላይ ክሊክ አድርጋችሁ ሴሌክት አድርጋችሁት ማለት ነው። ዙሪያውን የሆነች እንደ አይነት ክብ ክብ የሆኑ ነገሮችን ይዘው ሴሌክት ተደርጓል ማለት ነው። ሄዳችሁ ሴሌክት ፕረስ ስታደርጉት ሴሌክት ያደርጋችሁት ነው። ይሄው ሴሌክት ያደርጋችሁት ነው። ክሊክ ሴሌክት ክሊክ ሴሌክት አድርገው ክሊክ ሴሌክት እጃውንም ክሊክ ሴሌክት ጋር ላይ ኪቦርድ ላይ የፈለኩትን ነገር በጽፍ ይሰራል። ትራያንግል ይጽፋል። ሰርክል እዛ ጋር ፕረስ አድርጌ ኪቦርድ ላይ የሆነ ነገር በጽፍ ይጽፋል። ሰርክል ጀስት ፕረስ አድርጌ ሬክታንግል። ሼፖችን በዚህ መንገድ መጠቀም ትችላላችሁ። የተለያየ የፎንት ስታይል መጠቀም ትችላላችሁ። ለምሳሌ የጻፋችሁት ስላይድ ላይ በየትኛውም ሁኔታ ላይ ጀስት ላይክ እዚህ ጋር ሼፑን ፎንት ስታይል ማስተካከል ትችላላችሁ። እንደምታዩት እዚህ ጋር መምረጥ ትችላላችሁ። የፈለጋችሁትን ቦልድ ማድረግ ትችላላችሁ። you ስቴታምስ ኒው ሮማን ጀስት ቦልድ ማድረግ ትችላላችሁ። እንደምታዩት ዶክመንት ላይ የሰራችሁት ፕሮፐርቲዝ ይማል የኢታሊክስ ማድረግ ጀስት ላይክ አንደርላይን ማድረግ ሻዶው መስጠት ትችላላችሁ። ሌላው ደግሞ ስትራክቸሩ ማድረግ ትችላላችሁ። ወዳችሁ ፕረስ በማድረግ ኦን ኦፍ በቃ ኦን ኦፍ። አሁን የብዙ የማይክሮሶፍት አፕሊኬሽንስ ሲሰሩ መጀመሪያ የተጠቀማችሁን ካራክተር ወዳችሁ ክሊክ ስታደርጉ ይጠፋል ተመልሶ። አሁን ቦልድ ያደረኩትን ነገር ቦልድን መልሼ ስነካ ይጠፋል። ኦሬዲ እንትኑ ወደ ነበረበት መለስኩት ማለት ነው። ያ ከዛ ውጭ ደግሞ ማይክሮሶፍት ወርድ ላይ የሌለ ግን እዚህ ጋር ያለ በቀላሉ የምታገኙት ማለት ነው። just like spacing between characters አሁን እዚህ ጋር መጣችሁ ቬሪ ታይት ብትሉት በጣም የተጠጋጋ ማድረግ ይቻላል። ሳይዙን ልጨምርላችሁ እዚህ ጋር ሂዳቲዎችኛን አይ ሳይዝ መቀነስ ብትፈልጉ እችኛዋን you see you can increase the size and you can decrease the size, or even you can delimit, you can automatically input the size, for example let me make 60 and enter this 60 point font size ነው። so እዚህ ጋር just ወለችኛዋን ይዤ እችኛዋ ከርሰሯ ትቀየርልኛለች ይዤ እንደፈለኩት ማንቀሳቀስ ይችላል ማለት ነው። ኦኬ ሶ ሌላ ሼፖችን ራሳቸው ላይ just ፕረስ አድርጋችሁ ሌፍት ክሊክ አድርጋችሁ በኋላ ሳትለቁ just you can move the mouse around the slide and you can place where you want. okay ያ በጣም ሲምፕል የሆኑ ነገሮች ናቸው ማሳየው። ያኔ የምፈልገው ጥቂት ነገሮችም ቢሆን ብዙ አሉ። በጣም የተለያየ መንገድ ትኩረት ሳይሰጧቸው ግን በጣም አስፈላጊ የሆኑ ስኪሎች ናቸው። ቢቻል አርሶ አደሮቻችንም ይሄን ነገር ቢጠቀሙና ምርቶቻቸውን በቀላሉ ማኔጅ እያደረጉ
ቴክኖሎጂን እያነበቡ ቢያንስ የሚጠቀሙበት እድል ቢኖር አይዊሽ ሶ ቀላል የሆነላችሁ ልጆች ምንም ነገር ዲስአፖይንትድ ሳትሆኑ ሳትወዛገቡ ሶፊስቲኬትድ ወደ ሆኑ ስኪሎች የምንገባው ዝግ እያለ ነው። አንዳንድ ጊዜም ጣል እያደረግን እንሄዳለን። ግን በጣም እኮ ገና ነን እና እሱን ነገር በጣም መፍጠን አለብን እና ጀስት ምንም ነገር ጠይቁ። በጣም ቀላል ሊሆን ይችላል። ዋቴቨር ኬዝ ዝም ብላችሁ ጠይቁ። አይ ዊል ፕሪፔር ቪዲዮ ኦን ዛት። ምንም ችግር የለውም። እኔ ጀስት ላይክ ሃይላይት ምናልባት ለመጠየቅም የሰጉ ልጆች ሊኖሩ ስለሚችሉ እንዲጠቀሙ በማለት ነው። እኔ የማየው ነገር ስላለ ብዙ ጓደኞች አሉ በጣም በተለያየ መንገድ በትምህርት ደረጃቸው የላቁ ግን ስቲል ኦልሞስት ሃንድ ኪፕድ ዩ ኖ ናቹራሊ ፉል ናቸው ግን ሃንድ ኪፕድ ዩ ኖ they can't use technologies efficiently. Okay, so just I can increase the character spacing, you know, just in the ነገር you see ደስ አይልም? is like that. ሌላው ካፒታል ላይ እንደ ስሞል ማድረግ ይቻላል። ልክ እዚህም ጋር you see yes toggle capital each word and capital everything. You see, you can just make it normal. Okay, the other thing is just like you can also highlight. There are many colors than available in Microsoft Word, but you can highlight, and after then you can give your font a new color. አዲስ ቀለማት መስጠት ትችላላችሁ። እዚህ ጋር ባሉ ከእናንተ ቀለም ምርጫ የሆነውን ተጠቅማችሁ ወደ አዲስ ነገሮችን ማስተካከል ትችላላችሁ ማለት ነው። ይሲ ኦኬ ሌላ ደግሞ just like you can just use indentations or alignments as you want. Okay, you can use just select the section that you want to add property and then press the button that is provided